ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮዬን ስለምትመለከቱ ሼር፣ ላይክ አርጋችሁ ሰብስክራይብ ስላረጋችሁ እጅግ አድርጌ አመሰግናለሁ። በአስተያየታችሁም ስለምታበረታቱኝ ከልቤ አመሰግናለሁ። አዲስ ደግሞ ለሆናችሁ ሰብስክራይብ አርጋችሁ የቻናሉ ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ የምናየው አይ ስለሚለው ቃል ነው። አይ ወይንም ነው ልጆች አይ ሲባሉ የሚለው ቃል በጣም ነው የሚጠሉት። ምክንያቱም አይ ሲባል ያለቅሳሉ፣ ይለምናሉ፣ ይጨቃጨቃሉ። ከቻሉም ደግሞ ተጨቃጭቀው አይን ወደ አዎ ለማስቀየር ማለት ነው። እንግዲህ አይ የሚለው ቃል እኛ ራሳችን ስንጠቀም አንዳንዴ ልጆቻችን ወይ ካዘኑ ወይ ካለቀሱ ውስጣችን ጥሩ አይሰማውም። ነገር ግን አይ የሚለው ቃል ልጅ አስተዳደግ ላይ በጣም አስፈላጊ ነው። አይ ሳይባል ያደገ ልጅ ወላጅን ብቻ ማስቸገር ሳይሆን ኋላ ላይ ለራሱም ጉዳት ይኖረዋል። ስለዚህ አይ የሚለውን ነገር አጠቃቀም ላይ በደንብ በማሰብ መጠቀም አለብን እና ዛሬ ሁለት ነጥቦችን ነው የምናየው። አንደኛው እንዴት ነው አይ ማለት ያለብን፣ ሁለተኛ ነገር ደግሞ መቼ ነው አይ ማለት ያለብን። አሁን እንዴት ነው አይ ማለት ያለብን የሚለው ላይ መልሳችን አይ ከሆነ አይ ማለት አለብን። ምናልባት እስቲ እናያለን የሚለውን ቃል ከተጠቀምን ልጆቹን ግራ እናጋባቸዋለን። ምን እንደምንወስን አያውቁም። ስለዚህ ተስፋ አለ ብለው ስለሚያስቡ ያንን ምናልባት ወደ እሺ ለመቀየር የሚችሉትን ሁሉ በማልቀስ በመከራከር ያው ታውቁታላችሁ። እና ግን አንድ ነገር አይ ከሆነ መልሳችን አይ ማለት አለብን። ለምሳሌ አይ ነገ አትሄዱም ወይም ነገ ይሄ አይደረግም ብላችሁ ካላችሁ ቆራጥ በሆነ መልስ መንገር አለብን። ምናልባት የሚለውን ቃል ደግሞ መጠቀም ከፈለግን አንዳንድ ነገሮች ራሳችን ካልወሰንን ምናደርግ ከመሰለን እስከምንወስን ድረስ ይህን መጠቀም እንችላለን። ሌላ ደግሞ ምንድን ነው አይ ስንል አብረን አጭር የሆነ ማብራሪያ አብረን እስጥ። ምክንያቱም ለምሳሌ ውሻ እንፈልጋለን ብለው ልጆች ቢሉ አይ ውሻ አይኖርም ብለን ካቆምን መከራከሪያ መንገድ ከፈትን። ምክንያቱም በቃ እኛ ቤት ምንም ነገር አይደረግልንም፣ ሌላው ቤት እከሌት ውሻ አላት፣ እከሌ ውሻ አለው፣ በቃ ውሻ የሌለው ሰው እንደሌለ አድርገው ነው የሚያቀርቡልን እና መነጫነጫቸው የማያቆም ይሆናል። ስለዚህ ምክንያት መስጠት አለብን ለምን እንደሱ እንዳልን። ልጆቹ ክፍላቸውን የሚያዘጋጁ ልጆች ሊሆኑ ይችላሉ፣ ቤት ውስጥ የማያግዙ ሊሆኑ ይችላሉ። ራሱ ገላቸውን ለመታጠብ እየተጨቀጨቁ በየጊዜው መታወስ ያለባቸው ልጆች ሊሆኑ ይችላሉ እና ይሄ ራሳቸው ኃላፊነትን ወስደው መስራት የማይችሉ ልጆች ስለሆኑ ውሻው ለምን እንደማይመጣ በዛ መንገድ ማስረዳት እንችላለን። ሌላ ደግሞ ምንድን ነው ለልጆች አይ ካልን በኋላ ሀሳባችንን መቀየር የለብንም። ይሄ በጣም አስፈላጊ ነገር ነው፣ ምክንያቱም ሁላችንም ያለፍንበት ነው። እኔ ራሴ ትንሹ ልጅ ምን ያደርገኝ ነበረ፣ ልክ ራስ ሰዓት ሊደርስ ሲል አንድ የሚወዳት ብስኩት አለች እና መጥቶ እሷን ስጭኝ ይላል። ከዛ ከራት በኋላ ነው አሁን አልሰጥህም እለዋለሁ። ከዛ ተመልሶ በቃ ልመና ይጀምራል፣ ያለቃቀሳል፣ እባክሽ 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 ይላል፣ ከስሬ አይጠፋም። ያው አንዳንድ ጊዜ ያቅፋሉ፣ ይስማሉ፣ ልመና እንደሆነ በጣም ጎበዞች ናቸው። ከዛ በኋላ ያልሆን ሲለው በቃ ግማሽ ግማሽ ስጭኝ ይላል እና ግማሽ ብሎ ሲለኝ ፊቴ ላይ ትንሽ ሀሳብ የመለወጥ ነገር እንዳለ ሲያቅ ልመናን ይቀጥላል እና እኔም ይበቃ ብዬ ግማሽ ሰጠዋለሁኝ። ከዛ በኋላ ከራት በኋላ ትበላለህ እለዋለሁ። እንዲህ ሲደረግ አሁን ልጁ ምን ይለምዳል? መደራደርን ለመደ። ስለዚህ በዛች ጀምሮ ሌላም ነገር ሲፈልግ አይሆንም ሲባል ሌላ መንገድ ማበጀት ጀመረ። ያ ነገር ወዴት እንዳመራ ስለገባኝ ተነጋገርን ከሱ ጋር፣ በቃ ከአሁን በኋላ ጣፋጭ የምታገኘው ከራት በኋላ ነው። ስለዚህ ተመልሶ ሲመጣ አይ ተነጋግረናል፣ ምሳ አሁን አልሰጥህም፣ ምክንያቱም አሁን ከበላ በኋላ ራትን ይዘጋሃል። እንግዲህ በሱ ጸናሁኝ፣ ያ ነገር ተፈታ ማለት ነው። ስለዚህ አንድ ነገር ስንል አይሆንም ካልን መቀየር የለብንም። ሌላ ደግሞ ምንድን ነው ልመናስ መጨቃጨቁን ውስጥ ካላቆሙት ምን እናደርጋለን? ያ እንግዲህ ካላቆሙ መንገር ያስፈልጋል። ለምሳሌ አሁን የኔ ልጅ በጣፋጩ ምክንያት ያንን ብስኩት ፈልጋለሁ ብሎ ሲለኝ መጨቃጨቅህን ካላቆምክ ሳይሆን ማትጨቃጨቅ ከሆነ ከእራት በኋላ ብስኩት ታገኛለህ። እንግዲህ አሁን ምን ማለት ነው ይሄ?
ከተጨቃጨቅ የማታውም ይቀርብሃል ማለት ነው። ስለዚህ ያ ሌላ ሌላ መንገድም አለና ያን መጠቀም እንችላለን። ሌላ ደግሞ ብዙ አው ምንለው ነገር ሊኖር ይገባል። አይ የምንለው ነገር ውስን መሆን አለበት። ምክንያቱም ልጆች ናቸው። ልጆች ስለሆኑ ልጆች ልጅ የሚያደርገውን ያረጋሉ። ስለዚህ እንዳዋቂ የሚባሉትን ነገር በሞላ አርገው ቁጭ ብለው ምንም ነገር ሳያበላሹ ማድረግ አይችሉም። ስለዚህ አንዳንድ ነገሮችን ማለፍ አለበት፣ ትንንሽ ነገሮችን። ስለዚህ ብዙ አይ የምንል ከሆነ ወደ ራሳችን ተመልክተን ለምንድን ነው ብዙ አይ የምለው? ብዙ አይ የምለው ስለተናደድኩ ነው? ቤቱን እንዳያበላሹት ነው? ወይንስ ስለደከመኝ ነው? ብለን ወደ ራሳችን እንመልከት። አንዳንድ ጊዜ ልጆችም ሊሆን ይችላሉ፣ ውጭም ሊሆን ይችላል። ብቻ አንድ ሰው ውስጥ አንድ ነገር ውስጣችንን ሲያበሳጨንና ሲያውከን ልጆቹ ሌላ ጊዜ የምናልፈው የነበረውን ነገር ሁሉ ያስቆጣናል። ያ ሁሉም ነገር አይ ይሄን አታድርግ፣ ይሄ እንደዚህ አትበል፣ ይሄ እንደዚህ ብለን አይ የምንለው ነገር ከተለመደ ውጭ ይወጣል። ቤታችንን እንዳይበላሽም ከሆነ እሱንም ማሰብ አለብን። ያ ልጆች ስለሆኑ ለእድገታቸው አንዳንድ የሚያረጉት ነገር አለ። ያ የልጅነት ነገር ነው። ስለዚህ እሱንም ማለፍ አለብን። ደክሞን ከሆነ በእርግጥ አይ ማለት እንችላለን፣ ምክንያቱም ከደከመን ምንም ማድረግ አንችልም። ስለዚህ አዎና አይ የምንለው ነገር በደንብ አስበን አዎ የምንለው በዛ ይበል፣ አይ የምንለው ነገር ትንሽ ይሁን። አሁን ይሄ ወደሚቀጥለው አርስት ያመጣናል። ያ ደግሞ ምንድነው? መቼ ነው አይ ማለት ያለብን? እንግዲህ አይ ማለት ያለብን መቼ ነው? ልጆቹን ወይም ደግሞ ሌላን የሚጎዳ ነገር የሚያደርጉ ከሆነ፣ ለምሳሌ አንዲት ልጅ ሶፋ ላይ ብትዘል እዛ ላይ መዝለል የሌለባትን እንደሌለባት እንነግራታለን። ምክንያቱም ከወደቀች የጠረጴዛ ጠርዝ ይመታታል፣ ወይም ደግሞ ታናሽ ወንድም ካላት እሷን አይቶ ይዘላል ብለን ማስረዳያ አይሆንም። አይ ማለት የምንለው ነገር ነው። ሁለተኛ ደግሞ ምንድነው? ልጆች ራሳቸው መስራት የሚችሉትን ነገር እኛን ስሩ ሲሉን፣ አሁን እኛ የምንሰራላቸው ከሆነ ነገር እናበላሻለን። ስለዚህ እነሱ የሚችሉት ነገር ከሆነ ራሳቸው መስራት አለባቸው። ነገር ግን አንዳንድ ጊዜ ወይ በጣም ከደከማቸው ወይ ጥናት በጣም ከበዛባቸው ልንረዳቸው እንችላለን። ሌላ ደግሞ ምንድን ነው? ልጆች የሚያስፈልጋቸውን ነገር እናደርግላቸዋለን። የሚፈልጉትን ነገር ግን ስለፈለጉ ብቻ ማድረግ የለብንም። ለምሳሌ ብዙ ሰዎች፣ ብዙ ወላጆች እዚህ ላይ ትጋሩኝ ያላችሁ፣ ገበያ ልጆች ይዘን ስንሄድ አንድ ነገር ያነሱና ይሄን እንፈልጋለን ይላሉ። ከዛ በኋላ አይሆንም ሲባሉ ምን ያደርጋሉ? ኡ ይላሉ፣ ያለቃቀሳሉ፣ ይለምናሉ፣ በቃ ይበጠብጡናል። እና ያ ነገር ደግሞ ምንድን ነው? እዛ አካባቢያችን ያለው ሰው ትኩረት ውስጥ እንዲገባ ያደርጋሉ። እኛ ያኔ ሰው ዞር ብሎ ሲያየን መሳቀቅ እንጀምራለን። ስለዚህ አንዳንድ ጊዜ ያንን ነገር መግዛት ባንፈልግም ስላፈርን ስለተሳቀቅን ገሰን የምንወጣበት መንገድ አለ። ስለዚህ ይሄ ደግሞ ልክ አይደለም። አሁን እኔ ምንድን ነው የማደርገው? ገበያ ልንሄድ ስንል ዝርዝር እናዘጋጃለን እና ለልጆቹ ይሄን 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 ነገር ነው የምንገዛው፣ ከዚህ ውጭ ምንም ነገር እንደማንገዛ ተነጋግረን እንሄዳለን። ከዛ ውስጥ ከገንባ በኋላ የተባለውን እንገዛለን። ማስቲካ እንኳን ቢያነሱ ማስቲካው አይገዛም። በቃ ተነጋግረናል ተነጋግረናል። ግን ስንገባ ማስቲካው ዝርዝር ላይ ካለ እንደ ዝርዝሩ ይገዛል። እንደሱ አድርገን እንቀጥላለን ማለት ነው። ምክንያቱም ከዚህ በፊት ገበያ እንደዚህ ሄደን እቃ እያነሱ በጣም ያስቸግሩ ነበር እና መጨረሻ ላይ ይሄን አርጊ ሲሉ አይሆንም ስላቸው፣ እንዴ ለምንድን ነው የማታርጊ? በቃ እናረግም ብዬ ስል ለምንድን ነው? ሳንቲም ይዘሽ አልመጣሽም ወይ? ይኸው ልጆች የሚሉት ነገር አያጡም። ስለዚህ ሌላ ሰው ደግሞ ሰልፍ ላይ ያለ ሰው ያፈጥብናል። እዚህ ላይ ግን አንድ ነገር ወላጆች ማስታወስ ያለብን ምንድን ነው? የፈለገ ሰው ቢያየን እኛ እንደ ራሳችን እንደ ቤታችን ነው መኖር ያለብን እና እነዛ ሰዎች ዛሬ የሚያዩን የሚመስለን እኛ ስላሰብነው ሊሆን ይችላል። ምክንያቱም ልጅ ያሳደገ በእንደዚህ አይነት ነገር ውስጥ ያላለፈ የለም። ስለዚህ ልጆቹ አይሆንም ስንላቸው ቢያለቅሱም ቢንፈራፈሩ እኛም የሚንከፍለውን ከፍለን እያለቀሱ ይዘናቸው መውጣት ነው ያለብን። አንድ ቀን እንደሱ ካደረግናቸው ከዛ በኋላ እንደማይሰራ ይገባቸዋል። ሌላ ደግሞ ምንድን ነው? የማንችለውን ነገር አንችልም አይሆንም እንበል። ለምሳሌ ቅድም እንዳልኩት ውሻ እንፈልጋለን ብለው ቢሉ፣ ለምሳሌ አሁን ውሻ አምጪ ቢሉኝ፣ ቤት ውስጥ ሶስት ልጆች አሉ፣ ራሴ የምሰራቸው ነገሮችም አሉ፣ ምንም ሌላ ነገር
ስራ ለመጨመር ፈቃደኛ አይደለሁም እና ልጆቹ ሐላፊነት ተሰምቷቸው ባለፍነት ወስደው ውሻውን መንከባከብ ካልቻሉ እኔም ባለቤቴም ውሻ መንከባከብ አሁን አንችልም። ስለዚህ ያንን ነገር አይ ነው የምንለው እና እሱም አንድ ነገር ነው። ሌላ ደግሞ ምንድነው አንድ ነገር ካቀድም በኋላ የሆነ ነገር ቢመጣ አይ ማለት መቀየር ሐሳባችን መቀየር ካለብን አይ ማለት አለብን። አይ አናደርገውም ያንን። ለምሳሌ ነገ ጓደኞቻችሁ ጋር እንወስዳችኋለን ብለን ቃል ገብተን ሊሆን ይችላል። ከዛ በኋላ አንድ ሰው ማታ ደውሎ እከሌ ታሟል ተብሎ ቢባል ለልጆቹ ነገ እንደዚህ ቦታ እንሄዳለን ተባብለን ነበር፣ ግን አሁን መሄድ አንችልም ምክንያቱም እከሌ ስለታመመ ሄደን እከሌ መጠየቅ አለብን። እንግዲህ እዚህ ላይ ምንድነው ልጆቹ አንደኛ ትዕግስት ይማራሉ፣ ሁለተኛ ነገር ደግሞ ሐዘኔታን ርህራሄን ይማራሉ። የሌላ የሚበልጥ ነገር አለ። ስለዚህ እኛ ይሄንን ብንቶ ምንም አይደለም የሚለውን ነገር በዛው እንዲማሩ ያደርጋቸዋል። ሌላ ደግሞ ምንድነው እኛ የምንጠላውን ወይም ደግሞ የማንፈልገውን ነገር ማድረግ የለብንም። ቅድም የማንችለውን ነበር፣ አሁን ደግሞ የምንጠላውን ነገር። ለምሳሌ የሆነ ስፖርት ውስጥ መግባት ፈልገው ካለንበት አካባቢ በጣም ብዙ ተነጥቶ የሚኬድ ከሆነ ትራፊኩ መጥፎ ከሆነ አይ በቃ እዛ አንሄድም እዛም አትገባም ብለን ማለት እንችላለን እንጂ ያንን ነገር ልጆቹን ለማስደሰት እዛ ቦታ እንወስዳቸዋለን ብዬ መንገዱን ሁሉ እየተጫነጭኩኝ እየተማረርኩኝ ብሄድ አንደኛ እኔ ተረብሼ ልጆቼንም ባለቤቴንም እረብሻለሁ። ስለዚህ ያንን ነገር እኛም ማንፈልገው ከሆነ ሌላ ነገር እናርግላቸው። ከዛ ደግሞ በመጨረሻ ምንድነው እኛ ቤት ውስጥ የምናምንበት ወይ ያሳደግንባቸው መንገድ አለ፣ በግብረ ገብ በሃይማኖት ያንን ነገር የሚጻረር ነገር ሲጠይቁ አይ ማለት አለብን። ምክንያቱም ያ ነገር ልጆቹ ከለመዱት ካስተማርናቸው ውጪ እንዲወጡ ስለማንፈልግ። እንግዲህ ባጭሩ ይሄንን ነው የሚመስለው። እኛ ሁልጊዜ እኛ ስራ ምንድን ነው በመጀመሪያ ልጆቻችንን መውደድ ነው፣ ጥሩ በሆኑበትም አስቸጋሪ በሆኑበትም። አዎ እንደምንለው ደግሞ አንዳንዴ ደግሞ አይን ማስገባት አለብን። ምክንያቱም አይ ስንል ልጆቹን ወይ ልናበሳጫቸው ወይ ልንጎዳቸው ሳይሆን ስለምንወዳቸው ነው፣ የፍቅራችንን ነው እንደዚህ የምናደርገው። ስለዚህ ያንን ነገር እናሳውቃቸዋለን። ልክ አይ ስንል ላይገባቸው ይችላል፣ ግን ኋላ ላይ ይረዱታል። እንግዲህ ለዛሬ ያለኝ ይሄ ነው። ሌላ እንድንነጋገርበት የምትፈልጉት አርዕስት ካለ በአስተያየት መስጫው ላይ ጻፉልኝ። ይሄ ደግሞ ለሌላ ቤተሰብ ይረዳል ብላችሁ ካሰባችሁ ሼር እንድታደርጉት ጠይቃችኋለሁ። አዲስ የሆናችሁ ሰብስክራይብ አድርጋችሁ የደውሏን ምልክት ተጫኗት። እንግዲህ በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።